የብልጽግና ፓርቲ አንደኛ ጉባኤውን በአዲስ አበባ ከተማ አካሂዷል። በጉባኤው የሶስተኛው ቀን ውሎም በፓርቲው ፕሮግራም ላይ ውይይት ተደርጎ ከመግባባት በመድረስ በሙሉ ድምፅ ጸድቋል። በጉባኤው ከፓርቲው አባላት ለተነሱ ጥያቄዎችም የብልጽግና ፓርቲ ፕሬዚዳንትና የፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ምላሽና ማብራሪያም ሰጥተዋል። ጠቅላይ ሚኒስትሩ በማብራሪያቸው በአገሪቱ ዘላቂ ሰላምን ለማምጣት አካታች የሆነ ውይይት አስፈላጊ መሆኑን አንስተዋል። ህገ መንግስት የሚያስፈልገውም በጋራ ለመተዳደር ማዕቀፍ ለመፍጠር እንደሆነ አንስቶም በህገ መንግስት ማሻሻያ ላይ የመወሰን መብት ያለውም የኢትዮጵያ ህዝብ እንጂ ፓርቲዎች አለመሆናቸውንም ጠቁመዋል። ኢትዮጵያውያን መገንዘብ ያለብን ህገ መንግስት የሚያስፈልገን ስርዓት ኢንስቲትዩሽን ገንብተን በጋራ ለመተዳደር የሚያስችል ማዕቀፍ ለመፍጠር ነው። ደመቀን የማይመቸው ነገር ካለ እኔ ተሸክሜው፣ እኔን የማይመቸኝ ካለ አደም ተሸክሞ ነው የምኖረው። ለዚህ የህዝቦችን ፍላጎት መሻት ማድመጥ ያስፈልጋል፣ መመለስ ያስፈልጋል። አሁን ባለው ሁኔታ ሳይሆን በቅንነት በማሳመን ይሄን ለማድረግ ደግሞ ኢንክሉሲቭ ናሽናል ዲያሎግ ውይይት ውስጥ ፓርቲዎች እንደ አንድ አጀንዳ ህገ መንግስት እንደ ማዕቀፍ ወይም በተወሰነ ክፍል ሊያመጡ ይችላሉ። ብልጽግናዎች ክፍት ነን። ጠቃሚ ሀሳብ ከመጣ ለመወያየት ችግር የለብንም። ነገር ግን አብን፣ ኢዜማ፣ ብልጽግና ምናምን ህገ መንግስት ላይ አይወስኑም። ህገ መንግስት ላይ የሚወስነው የኢትዮጵያ ህዝብ ነው። እኛ በዛ ውሳኔ እንገዛለን። ለምንድን ነው ህገ መንግስት ላይ የኢትዮጵያ ህዝብ እንዲወስን የምንፈልገው? የአማራ ህዝብ ከፍተኛው ጥያቄ ህገ መንግስቱ አይረባም ብቻ ሳይሆን አልተሳተፍኩም የሚል ነው። መድገም የለብንም። ይሄን አሳትፈን አወያይተን ኢቭሊሽ ቶት የለንም። ጠቃሚ ሀሳብ አሳምነን ህዝቡ እንዲወስን እናደርግና በዛ ሁላችንም ልጆቻችንም ይገዛሉ። እና እዚህ ጋር የተቀመጠው ከፖለቲካል ሀሳብ አንጻር ነው። ህዝብ እናሳትፋለን፣ ህግ ተከትለን አሻሽላለን ነው። አይሻሻልም የሚል ሀሳብ የለበትም። ፖለቲካል ብቻ ቢታይ አንቀጹን በሚመለከት ያው ጉዳዩ ሲገባ ሙያተኞች እያዩ ቢያዩት ጥሩ ነው። እኛ መንግስትም ስለሆን ከዚህ አልፈን ህገ መንግስቱን እንደፈለግ እንደምናደርግን ካሰብን ሌላ ወያኔ ማለት ትክክል አይደለም። እኛ ዴሞክራቲክ ሆነን አሳትፈን ሌሎችም የሚሉትን አድምጠን ለማሻሻል ዚካሊ ካስቀመጥን በቂ ይመስለኛል። ለዛ ነው እዚጋ የተቀመጠው በዛ መንፈስ እንጂ ዘጌ ሀሳብ የለበትም። ለአገረ መንግስት ግንባታ ጠንካራ የሆነ ተቋማትን መገንባት እንደሚያስፈልግ የጠቀሱት ጠቅላይ ሚኒስትሩም ብልጽግና ፓርቲ ለተቋማት ግንባታ ልዩ ትኩረት ይሰጣል ብለዋል። አገረ መንግስት ግንባታ ሲባል በርካታ ሰው ሃርድዌሩን ብቻ ነው የሚያየው። ስቴት ቢልዲንግ ሁለት ነገር የያዘ ነው፣ ሃርድዌርና ሶፍትዌር የያዘ ነው። ሃርድዌሩ ኢንስቲትዩሽን፣ የማይናወጡ ተቋማት፣ ህግጋት፣ ህገ መንግስትን ጨምሮ ማንም መጥቶ እንደፈለገ የማያደርገው ህግጋት፣ ፓርቲዎች የሚገዙበት ህግጋት፣ ብቃት ያላቸው ሰዎች መፍጠርና ብቃት ያላቸውን ሰዎች ፕሮፌሽናሊዝም ወይም ብቃት ያላቸው ሰዎች በትክክለኛ ቦታ እንዲቀመጡ ማድረግ፣ አራተኛ አሰራር ማበጀት ነው። በብዙ ሀገር ሪቮሉሽን እንደምታውቁት ቻይናን ጨምሮ የቸርማን ማኦን ፊሎሶፊስ ሰው ካነበበ ህክምና መማር አያስፈልገውም። የእሳቸውን የመደመር እሳቤ አንብቦ ዶክተር መሆን ይችላል የሚሉ አብዮቶች ነበሩ ዓለም ላይ። እንደዛ አይነት በግለሰቦች እሳቤ ላይ ሚንተራስ አካሄድ ቻይናን ጨምሮ በጣም በርካታዎቹን ስለጎዳ እኛ አንከተልም። እሱ እኛ የምንከተለው ተቋም እንገነባለን፣ ህግ ህዝብ አሳትፈን የሚጸና የሚቆም የሚዘልቅ ህግ እናበጃለን። ብቃት ያላቸው ሰዎች ቴክኖክራቶች እንዲፈጠሩ እናደርጋለን። ፕሮፌሽናሊዝም ኢትዮጵያ ውስጥ እንዲከበር እናደርጋለን። ይሄ ሃርድዌሩ ነው። ሶፍትዌሩ ግን ሶሻል ካፒታል ነው፣ ድልብ ሀብት ነው። ድልብ ሀብት እዚህ ያለው እዛ ያለው ሳይሆን በየቦታው ያለው በየቦታው ያለው። ለምሳሌ እድርን በደንብ የሚያውቅ ሰው መደመር ግራ አይገባውም። መደመር ማለት እድር ማለት ነው። እኔ ቤት ሞቷል፣ አንተም ጋር ስለሚሞት በጋራ እኔ እንቅበር ያንተንም በጋራ እንቅበር ማለት ነው። እድር አሜሪካ የለም። እቁብን የሚያቅሰው መደመር እሱ ነው። ባንክ ባይኖር ኮኦፕሬቲቭ ባይኖር ብር እየደመርት እምነት አለ ማለት ነው።
በየወሩ በየሳምንቱ ያዋጣን ያንዱን ቤት ችግር እየፈታን እንሂድ ማለት ነው። ድልባብቶች ኢትዮጵያ ውስጥ እነዚህ ናቸው። የሀገርን ዳር ድንበር ለማስከበር የሀገር መከላከያ ሰራዊትን ማጠናከር ወሳኝ መሆኑንም ጠቅሷል። ኢትዮጵያ በአሁኑ ሰዓትም ጠንካራ የሀገር መከላከያ ሰራዊት እየገነባች ስለመሆኑም ነው ያብራሩት። የኢትዮጵያ ፍቱን መድኃኒት መከላከያ ነው፣ እንዳትሸወዱ። ፍቱን መድኃኒቱ ደግሞ የአንድ ብሔር ከሆነ ዋጋ የለውም። ልክ እዚህ ሴንትራል ኮሚቴ እኩል እንዳልነው እዛም እኩል ገብተን በጋራ እንገንባው ለልጆቻችን ስንል። የተከበረው የዚህ ጉባኤ ተሳታፊ ማወቅ ያለበት ጠንካራ መከላከያ እየገነባን ነው። በሁሉም አቅሙ ጠንካራ የሆነ ውጊያ ተዋግቶ የሚያሸንፍ ብቻ ሳይሆን ውጊያ የሚያስቀር ጊዜ ይፈልጋል። በጊዜ እናወጣለን። ልዩ ኃይሉም እንደዚሁ በዲሲፕሊን ጥሩ ፖሊስ፣ ጥሩ ሚሊሻ እንዲሆን ይሰራል። ይሄን አጥንተን እንመልሳለን። ለወጣቶች ስራ መፍጠር የሀገርን ዘላቂ ሰላም ለማስጠበቅ ሚናው የጎላ ነው ብሏል። ኢትዮጵያ ውስጥ ኢንቨስት ለማድረግ ብዙ ፍላጎቶች ያላቸው አልሚ ባለሀብቶች መኖራቸውን እየጠቆሙት ጠቅላይ ሚኒስትሩም በዘርፉ ላይ ያሉ ማነቆች ግን ሊፈቱ ይገባልም ብለዋል። ኢትዮጵያ ውስጥ ኢንቨስት ለማድረግ በጣም ብዙ ኃይል ፍላጎት አለው። እኛንም ፍላጎት የሌለን ሰውየው ከመጣ በኋላ ወይ መሬት እንቆልፋለን፣ ወይ ቢሮ አንቀመጥም፣ ወይ ባንካችን ችግር አለው፣ በሆነ በእኛ ቢሮክራሲ ምክንያት ብዙ ሰው የሚሸሸው እንጂ መምጣት ይፈልጋሉ። እሱን ከፈታን ልማት ሊመጣ ይችላል የሚል እምነት አለኝ። በጤናውም፣ በትምህርቱም፣ በሌላውም ሴክተር